أبزوانا ويتسقني نقرب زين كم بتن علي دسنا بتعمي هاي بريقنا هني الخيل حنتي أنكو هي وتم نسخ خفلن برقة خيدم ما زم دكنا جانو تارك صريحكم كم الله سخلو كم بتن علي تحب يسنا فرست نايت مال إنيرو توديلا عوتي ليوم عب تقرأينا كل التا سلستا جزا سعرنا يوم غطانو كل سعرو مينا كل جزا خاعد تقرأوا إنا نعطا كل لعيخنا ناي قطر اللعينات ناي توصل لعنا في النور أصلا هي كندي مسلسل ما تردسنا سيد كان الهادي متسرع تواجي سعره بيجي قلنا في البنز زوم بيشاف شافنا هو تابر حيلا زي ده مش نام حرام زي نويس أسلال تلد مش هو له إيد من ما هاون كأو عد زي ده كأم هو تابر إيد إيد نكتاوي صور بتيس بتيس حرام إيد ساعتهم نايبهم يقولوا أن احنا أنا يبنا نقدر سرنا يا ولدنا أي تأمر سرحت يوم تمدقنا تحلب صحيواتي الضوء تقرأي حطان يزدل تقرأي سعيرة تقرأي تعوت تسعر ونفكع مجرشة خلوم عطيو دغدغ رأس ما راح طوم شبلغ لغ سراوي تقراي مستنكر عود دم يقوم درس ما يبلا دبلغ لغ سراوي تقراي مستنكر عود دم يقوم درس ما يبلا دبلغ لغ ساينس عطيو ما خلوم عطيو دغدغ رأس ما راح طوم شبلغ لغ سراوي تقراي مستنكر عود دم يقوم درس ما يبلا دبلغ لغ دبلغ لغ زينب راح عيني وسيكا قال خدك ميخا وما لليت لنا تحنتكا وما لليت لنا عنتكا اي تحق يوم نبا بروس هوم دو جميركا انت ايك حقا ايك حقا ايك قومي دان نحلقا حياني اجا مبرقا نبور قد مبرقا انتل دفع انا قلت قتل ما تقراي مسمر حيلها سيف قدم سيف قدم إلو طبيبو درب بعد ماما وكيلو بس سلا وريت أبيلو مرح يا حنا لا الخلو عند نبرة ما أطوار ما أنتيلو يدمس سوم
ينشف لقام ورز بالسائل ساوت ما انتغطيلو مرحتم قنطيلو عطق امرالاتو بقعد عكيبو شف لقام كبيبو ورمام ورمام سحب عصو عقجو عزو دمسس عقج كل جابي لقريت شما شما يلحنا مريت تقرأي كاب جاف واجان كساب جاف ستيت حمورام كاب جاف اندالجيران كساب جاف فيناروام كوتاس انبؤن ميدؤن قلؤن دقعون رزن حدر اللووم تاريخ عدلو افوصي تززارب نيروم عبشون تروتات دم حرنت حرحي روز حزم تنفاس بزحات جاگانو كوتاس عب وشت اوزن بروم نزال عالم زي حاسسن اناتو هل عزن برن دموق تاريخ لعلت زنقر مقولهم لعلت زبهال متسمعهم ابتم زحالف شمون تواريح ابستخايد مري قدتم انت عرورتي ميدان شنطرون دم نسوحات دك هزبي فاسيسو مرير مسوحات دماء تغفيلوم ایت بلیفنت است خیره ورار فاشش تاویان برکز بلوگت مات بسته خیر لوب کم زنبرن کمتر نیابون من حبوز بحال حدر آیات هم دیگر دفوم ورتن ذرعت من بحیال برق و متکعتی زت زبتو نتخلو زجهرلو مسرح قناتن حیل سبمن رحرحم هادیم زترف مرخن قسل کینیم بارن لومين اتهز باوكينات انتاي مستل كمز نبرم سراو التقراي انتاي كمز مستلن كابا عندبت مروخات فاششتاو سرعاد كنغرم الخمينام اشياني شامبل سيد امام المبالو يمتاوتم كامارا كل كدوو لكم والشاكة تمانو يمتاوت مالت ياو الناس المطان ياهون هر اللي متاقل كوت تقراي وست لحسو ستامت مريالو بعد ديقرا كتما ብዙ አመት ነው ያለው ግን ከዛ በኋላ የተፈጠረው ችግር ሁላችን ማሳዝኗል ምክንያቱም ወንድም ለወንድም የተወለደ ምን ያለ ህዝብ ነው የተዋጋ የነበረው እኛም ከመንግስት የተሰጠን ግዳጅ በቃ ግዳጅ ትወጣላችሁ ግን አስከበር የሚል ነያዝ ነው አሁን ላይ መንግስት እናስበው ስተት እንደነበረ ጦርነቱ ፍጹም ስተት እንደነበረ ነው አሁን የተረዳን ምክንያቱም እኛውን አማራ ኦሮሞ እንደሚታረድ ነበር ማስሰማ የነበረው ስምብሎ ወሬ ወሬ ማለት ነው ግን አሁን በጥሩ በእንክብካቤ ተይዘን ያለ ነው እስካሁን ድረስ እግዚአብሔር ይመስገን ያው ከወጋው ተርፈን መጨረሻ ላይ ያው ሁሉ ነገር ካጠናቀቅን በኋላ እጅ የሰጠንበት ሁኔታ ነው ያለው እና አሁን ያለው ሁኔታ በጣም ጦርነቱ ትክክል እንዳልሆነ ቢያንስ የሁለቱም አመራሮች የፌደራል መንግስትም ይሁን ይህዋት አመራሮች በጋራ ሆኖ አገሪቱ ወደ ነበረችበት ሁኔታ እንዲመለስ አሁን እኛ መልካምነታችን ነው በዚህ በሶስት እና በሁለት አመት ውስጥ አገር ውስጥ አሁን ሰላም የለም ማለት ይችላል ትግራይ ብቻ አይደለም እናውን አጣየ ቤተሰቦች አሉኝ ቤተሰብ በጣም ተጎርተውብኛል ተፈናቅለዋል ለብዙ አመት ያካበቱት ሀብትና ንብረት ወድሟል ተቃጥሏል አሁን እነሱ የት እንዳሉ አላቅም እህት ወንድሞቼ አክስት ዘመዶቼ ወንዛን ያሉትና አሁን አገሪቱ የተረጋጋ ሁኔታ አይደለም ያለችው ዚም ግጭት አለ ዚም ሌላ አለ መሃል አገርም ሌላ አለና ያው እንግዲህ አሁን ባለው ሁኔታ ስታስበው ጦርነቱ ትክክለኛ ፍትሃዊ እንዳልሆነ በመድረክ የተማረ ኃይልስ ካለ በመድረክ መፍታት እንደሚቻል በመነጋገር መፍታት እንደሚቻል የተዋለደ የተዛመደ ስንት አመት አብሮ የኖረ ህዝብ ነው አሁን የተጋጨው ስለዚህ አሁንም ቆም ብሎ ማሰብ አለበት ፌደራል መንግስት እንደው ማሰብ አለበት ሁሉም በየደረጃ ያለ እንትን አስቡ አገሪቱ እድገቷ እንደነበረ እንዲቀጥል በጣም ጥሩ ደረጃ ላይ ነበር የነበረችው እነስ ለመናገር ማለት ነው አንድ ቀንም ጦርነት አይተና እናቅም ነበር አሁን ግን እንደዚህ ምስቅልቅል ያለ ህይወት ውስጥ ገብተናል በፍጹም የሚገባው እንኳን የትግራይ ህዝብና ስንት ወጥቶ ታግሎ ታሪክ ያለው ህዝብ እንደዚህ መሆን የለበትም ብለን ነው የምናምነው እኔም ማምናለሁ በኩል ኑሬበታለሁ አሳድጎኛል 17 አመቴ ነው ወደ ትግል የወጣሁት ሻቢያ ሲሆን ቆስያለሁ ደምቻለሁ ሻቢያ ላይ ግን 23 አመት አሳድጎኛል ቢያንስ 75% እድሜን ትግራይ ነው ያሳደኩትና እኔ አቋዋለሁ በደንብ የትግራይ ህዝብ
إن بيانسي هي مهمة لبتم ما يجيبهم وقت بزوجنا غير توجس أقولان حبتنا براتو دمال بزوجي قبره بزوجنا غيره شيء كاره ورنو بتان إن أتكلم على يالوني تا تجيب هذا اللبك عوننا إن دراسة شنا ولا ونسنا من الناس فلقت ورنا ثنا لا تكرز ما يجيبانه بس بدو دير مفتاحنا بربت بكا ጭራሽ ያንድ ሰው ህይወት መጥፋት አልነበረበትም በዚህ ጦርነት አጠቃላይ የኢትዮጵያ አስተግራይን ጨምሮ ህይወት መጥፋት አልነበረበትም አዎ እኔ ከዚህ ምለው ማለት ነው እኔ ከዚህ በኋላ አንደኛ ሁሉ ወሙሉ ጦርነት መቆም አለበት ህገ መንግስት አለን የጸደቀ ህገ መንግስት አለን ሁላችንም በህገ መንግስቱ መሰረት መዳኘት አለብን አንደኛ የበላክ አመራርም መንግስትም ቢሆን ከዚህ በኋላ ቆሞ ወደ ድርድር መቅረብ አለበት ህዝቡ ማረጋጋት አለበት አሁን አማራ ኮሮሞ ማነው አማራ ኮሮሞ ትግሬ ካማራ ሁሉም ነገር እየተጣለ ከደቡብ ሁሉ እየተጋጨ ነው ያለው አሁን ያገሪቱ ወደ ማፍረስ ደረጃ ነው የሚደርሰውና ቢያንስ ከኛ በላይ ትላልቁ ቀት ያላቸው አሉ እነሱ ተመካክረው ያገሪቱ የሚበጅ ነገር ቢያዘጋጁ በጣም ጥሩ ነው ለኛም ጥሩ ነው እኛ አሁን ወልደናል ልጆች ሞልተውናል ልጆች አሁን እንግዲህ ደሞስ ከቆመ ልጆች ምን ይበላሉ ነው እንም ስራ የለኝም ማሚስቴም ስራ የላት በቃ አሁን ባዶ ነን ያለነው ስለዚህ ህብረተሰቡን በሙሉ የሚጎዳ ስለሆነ የሁሉም ብሔር የብሔር ብሔረሰቦች እኩልነት እኩል መስፈን አለበት ሲጀመር እንደነበረው እንደ ድሮ ማለት ነው መስፈን አለበት ሁሉም የየራሱን መብት ተጠቅሞ እኩልነት መምጣት አለበት በጋራ ተጠቃሚነት ላይ የተመሰረተ እኩልነት መገንባት አለበት ነው አሁን አንዱን አንዱን በማሳደድ እልቂት ነው እየተፈጠረ ያለው ኢትዮጵያ በታሪክ ታይቶ ተሰምቶ የማይታወቅ ነገር ነው አሁን ያጋጠመ እኔ ያው 3 ቀን ውጊያ ነበር ያደረግነው ጌራ የምትባል ቦታ ነው የተዋጋነው እዛ ላይ ቢያንስ 3 ቀን ተዋክተናል ወሩ በ13 አስረኛው ወር አሁን ማለት ነው 2013 በዛ ላይ ነውና መጨረሻ ያው ሁሉም ሀይሎ ሲመጣ ሁሉ 3 ቀን ሙሉ ያው እንትን ብለን መጨረሻ ላይ ሁኔታውን እንትን ስንል እጃችሁን ስጡ ምንማቶን ምናምን ሲሉ እጅ ሰጥቻለሁ እኔ በበኩሌ ስለውነት ለመናገር በእውነት ነው ምለ በጣም ማቀባበሉ እኔ በጣም ነው የረካ ነው ሁላችንም እንጂ ማንም በረሃብ በጥም በዋጥም በረሃብ ሰው ዘይ አይደርስም ነበር ግን ገበሬው ካለችው ከሞሰው እየቆረሰ እያጎረሰን ራሱ ያጅቦን የሚመጣው ኃይል እሱ ራሱ ውሃውን እየሰጠን በኋጥማውን ብዙ ሰው ሞቶብናል ስለዚህ ያን ለመታደግ ራሱ እነሱ ሳይጠጡ የጸጥታ ኃይሉ ለኛ እየሰጠን የመጣ ነው ከጫፍ ከዛ ጀምሮ እዚህ እስክንደርስ ድረስ ያለው የህብረኔ የትግራይ ህዝብ ፍቅር ነው እውነት ለመናገር ድሮም አድጌበታለሁ አቋለሁ እርግጣውን ያለው ወነ ፖለቲካን ተመቶ እንዲብ ያደርገም አሁን ከልባችን እስጣለ አሁንም እጅግ በጣም ለትግራይ ህዝብ እናመሰግን እንፈልጋለን ጥፋታችን አምነን ይቅርታ ልንጠይቅ እንፈልጋለን እንደኛ ቤተሰቦቼ ልጆች አሉ ሁለት ልጆች አሉኝ እንግዲህ አሁን እዚህ በህይወት ተርፌ እዚህ ያው ህዝብ የትግራይ ህዝብ እጅ ነው ያለሁት እነሱም ባጋው የተንከባከቡና አታስቡ በጣም ሰላም ነው ደህና ነኝ ብየን ማስተላልፈው አጠቃላይ ግን ለኢትዮጵያ ህዝብ በቃ ከዚህ በኋላ አልቂት ይብቃን በቃ ሁላችንም እንደ ብሔር ብሔረሰቦች እኩልነት አብረን እንኑር ሲጀመር እንደነበረው ሁሉ ነገር ይቀጥል በሰላም በፍቅር ይቅርታ እንጠያየቅና ሽማግሌ ተልኩ ወደ ትግራይ ምንጣ የትግራይ ተበድሏል ንብረት ሀብቱን አጥቷል ብዙም ህይወት ተከፍሏል ከሁለቱም ወገን ቢሆን ብዙ ህይወት ተከፍሏል እርግጥ ይቅርታ መጠየቅ ያለበት ከላይ ጀምሮ ከፌደራል ጀምሮ ይቅርታ ጠይቆ አስተካክሎ መንግስት ነው ቢያንስ ሁሉም ነገር ያሳተፈ ትግራይ ሙሉ በሙሉ 100% ባሳተፈው ሁኔታ ሰላም እንዲሰፍን መደረግ መቻል አለበት ሌላ ከአማራ ክልልም ከኦሮሚያም ከሌላው ክልል ሽማግሌ ተልኮ ወደ ትግራይ እንደገና እንዳዲስ ቢታደስ ሰላማችን ፍቅራችን የነበረው ህይወታችን ፍቅራችን እንዲታደስ መልካም ምኞቴ ነው የምለው መከላከያ ሰራዊቱ ትግራይ ህዝብ ጥላት አይደለም ተሳስተል ሊሆን ይችላል ጥላት አይደለም ወገን ነው እኛንም ይዞ ይሄው እስካሁን አቆይቶናል በብዙ ሺህ የሚቆጠር ጦር ነው ያለው እዚህ እንግዲህ እስካሁን በሰላም በፍቅር እየኖር ነው ምግብ እየመጣልን ነው ውሃ እየመጣ ነው ብዙ ነገር እየቀረበልን ነው ስለዚህ ውለታችን ከእግዚአብሔር ነው ከሰው አንጠብቅም የትግራይ ህዝብ ውለታን ከእግዚአብሔር ነው የሚጠብቀው የሰው ልጅ ካዲ ነው ስለዚህ እግዚአብሔር ውለታችን እንዲከፍል መልካም ምኞቴ ነው ያን በያለንበት አሁን በየርንበት ሁሉ የሰላም የትግራይን ህዝብ ማንነትና የሰላም የትግራይን ህዝብ ፍቅር
ለማንኛውም መግለጽ እንፈልጋለን። አሁን በበኩሌ ማለት ነው ያው ገና እንትን ይያልኩ ነው ዙሮ ዙሮ ግን ምን አለ ከዚህ በላይ ኮይት የለም እንዴ ማንንም እኮ አሁን እንደተማረክን እኮ ማንንም መጨረስ ይችላል አሁን እዚህ መምጣትም አያስፈልግም ነበር ይሄ ራሱ ለኛ ትልቅ ህይወትና ተስፋ ነው የሰጠን እኔ በበኩሌ አሁን ውስጤ ተነክቷል በቃ በጣም ነው የተነካው ውስጤ ምክንያቱም አድጌበታል ይሁን ክልል አስተምሮኛል አብልቶኛል ላጠጥቶኛል አሳድጎኛል ያንድን ግለሰብ ጭንቅላት አውጥቶ መናገር አይቻል ስለራሴ ግን እኔ በጣም የተጸጸትኩት በቃ ስለውነት ማለት ነው በቃ ከዚህ በኋላ ምንም አይነት ነገር ጦርነትም እንደማያስፈልግ ትግራይ ህዝብ ላይ የኔ አብራኬ ክፋይ ማለት እኮ ነው እንዴ ወይም ስጋዬ ማለት ደሜ ማለት ነው እኮ የትግራይ ህዝብና ይሄንን ሁሉም ጦር ይሄን መንገር አለበት ይሄን ለመንግስ ለምን ባለበት በየወረዳ በየዞኑ ራሱ ማስተማር መቻል አለበት ወደ እርቅ መምጣት አለበት ወደ ሰላም መምጣት አለበት እንዴ ስንት ህይወት ነው የጠፋው በዚህ ጦርነት እንኳን እና በጣም የሚጸጽት ነው እኔ በበኩሌ ተጸጽቻለሁ ውስጤ ተነክቷል ከዚህ በኋላ ግን የትግራይን ህዝብ ማስቀየም አልፈልግም ስሜ ወታደር ዘላለም አየለ ይባላለሁ ከመጣሁት ከበደሌ ነው ክልል አራት ነው ኦሮሚያ ክልል ትግራይ ህዝብ በጣም አሪፍ ነው እኛም እንዳየ ነው ማለት ነው እኛ አሁን እዛ ነው የያዙን ማለት ነው ምንም አላደረጉንም አይ በቃ መሰረት ከመጡ አሉ ከዛም በኋላ በቃ ማረኩን ማለት ነው ከዛ ወይ የሚበላ ነገር ውሃ ምናምን ያመጡልን ማለት ነው እናንተ ብትሆናችሁ እናንተ ገላላችሁ እኛ ግን እናንተን አልገልም ይያሉ ማለት ነው እኛ አይዛችሁ ይያሉ ነበር ማለት ነው እንዳ ይፈልጋችሁ ገላሉ ነበር ግን እኛን አልገደሉም እነሱ ማለት ነው እኔ እንዳየሁት ማለት ነው ትክክል ነው ቤት ተቃጥሏል የነሱ ልጆች ሞቷል ስለዛ ብዙ ነገር ነው የሆነው ማለት ነው እኛ ይሆን ማለት ነው በጣም ሰማታል ነበር ግን እነሱ ይሄን ተቋቁሞ ማለት ነው አይዛችሁ ያሉን ያበረታቱን ነበር ማለት ነው በቃ ምን የኛ ልጆች ነው ሞቱ ቤታችን ተቃጥሏል እኛ ግን እንደናንተ እናስብም አይዛችሁ ያሉን ነበር ማለት ነው ስሜ ዳሪያ መለ ይባላለሁ ክልለ ደቡብ ነኝ ያው የጂንካ ልጅ ነኝ ሰመነዝ ላይ ጥቃት አለ ተብለን መጣ ነው ስንመጣ ሰመነዝም ያው አምበ ባለፈው እኛ በተያዝንበት አካባቢ መግለጫ ሰጠ ራሱ ሰመነዝንም እንደዚህ ይዘው በክብር እንደሸኙ በተከዛ አድርገው በክብር እንደሸኙ ነው የነገሩን ከዛ አልፎ ተርፎ ያው እኛም ያየነው ከዛ እንደተነገረን አይደለም ትግራይ ህዝብን ያየነው በቃ ትገደላላችሁ ማንንም አይመራችሁም እጅም እንዳሰጡ ምንም የተበዘ ፕሮፓጋንዳ ተመልቶልን እኛ ያገባ ነው በርግጥ ያው እንዳሰብነውና እንደጠበቅነው አይደለም ያገኘነው ትግራይ ያው እንክብካቤ በጣም ከተጠበቅነው በላይ እኛ ተማርከን ከተማርከን በኋላ ባላቸው አቅም ያደረጉልን አሁንም ላመሰግናቸው ገባለ ከዚህ በኋላ ላለም ላመሰግናቸው ወዳለሁ እኛ ምንም አናቀው አሁን እኔ እንደራሴ ተማሪ ነኝ በቃ ኢትዮጵያ ላይ የተለያየ ድርጊቶች የተፈጸመ ነው መከላከያም የተበደለ ነው ትብለን የመጣ ነው ግን እንዳየነው አይደለም በርግጥ ትግራይ ክልል እንደተበደለች በብዙ ነገር እንደተጨቆረች እናቃለን በሀገራቸው ከውጭ በመጣ ወራሪ ኃይልም በብዙ በሁለት በሶስት እንደም አልፎ ከዛም በላይ ነው የተደረገ የነበረው ግን ይሄን ሁሉ ተቃቅሞ አልፎ በዛሬ ለዚህ አብቅተዋል ጀግና ናቸው ስራ ለቀ ማስተዋል አድባሩ ባላል የመጣው ከአማራ ከደለ እኛ ሀገርን ሰላም ለማድረግ ነው የመጣነው ለማረጋጋት ማለት ነው ከማን ለማረጋጋት ነው ህዝቡን ለማረጋጋት ነው ምን ነው እንጂ አንዳንድ የሚረብሽ ስላለ እሱን ለማረጋጋት ነው እንጂ እንደዚህ ጦርነት ከናንተ ጋር ለመግጠም አይደለም የመጣነው ማን ምረብሽ ነበር ትግራይ ህዝብ ማን ምረብሽዋል ለፈላችሁ ነበር የተነገረ ትግራይ ህዝብ ሳይሆን ሌላ ህዝብ አንዳንድ አይጠፋም አይደለ እሱን ለማስፈር ነው የመጣነው እንዴት እንዳይጠፋ ማን እንዳይጠፋ ማን እንዳይጠፋ ህዝቡ ራስ በራሱ እንዳይረብሽ ለማረጋጋት ነው የመጣነው ህዝብ ራስ በራስ እንዴት ይሆናል ራስ በራስ ነው እኮ የትግራይ እኮ አለ እሱ አለ አለ ስለዚህ የትግራይ ራስ በራስ ነው የሚረጋጋው እንጂ እናንተ እንዴት ከአማራ ወደ ትግራይ ትመጣችሁ እኛማ ወደዚህ የመጣነው አይደለም አገርን ሰላም ለማድረግ ነው እንጂ ለመዋጋት አይደለም የመጣነው በተግባርስ እንዴት አገኘችው በተግባር ማለት መሬት ላይ ሳመን ነበር የት እዚህ ትግራይ ስትመጡ ምን ጠብቃችሁ ትግራይ ክልል ነው ምንም የለም ጦርነት አልነበረም እንዴ? ጦርነት ነበር። ጦርነት ነበር ለማስፈና የመጣ ነው። ጦርነት ነበር። የትግራይ ህዝብ እንዴት አገኘሽው? አልተጎዳም የትግራይ ህዝብ? ያው የተጎዳ ይኖራል እንጂ።
የተጎዳ ንጹሃን ህዝብ ይኖራል። አላየሽም አንቺ የትግራይ ህዝብ አልተገፋም? አልተገፋም? አልተጨፈጨፈም? ተጨፍጭፏል። እሱም ተጨፍጭፏል። ማን ነው ጨፍጫፊ? ያው ባለማወቅ ነው። ታዲያ ባለማወቅ ነው። ባለማወቅ የጨፈጨፈው ማን ነው ማለት ነው? በደንብ አድርገሽ ልታብራሪልኝ። ጨፍጫፊ ማን ነው? የትግራይ ህዝብ የጨፈጨፈው ማን ነው? መከላከያ፣ አገር መከላከያ ነው። እሱ ነው ያልኩ። ስለዚህ የትግራይ ህዝብ ችግር ላይ ወድቀዋል ማለት ነው። ግን ኢትዮጵያውያን ለዘመናት በተለይ ደግሞ ለ27 ዓመት ሙሉ ተከባብረው ነበር። አንቺ ሁሉ የሚያውቁ እንደዛ ነበረ። አሁን ላይ እየተፈጠረ ያለው በሀገር እንዴት ነው? እሱማ አብረን አንድ ላይ ነበርን። ስለዚህ አብረን ነው ከእናንተ ጋር እኛም የነበር ነው ከትግራይ ህዝብ ጋር አብረን ብዙ ዓመት ቆይተናል። ግን አሁን ደግሞ ያው በአጋጣሚ እንደዚህ በመከሰቱ ንጹሃን ህዝብ የተጎዳ ሊኖር ይችላል። ማን ነው ማለት እናንተ አላወቃችሁ? አውቀ የላካችሁ ኃይል ግን አለ። ማን ነው እሱ? ማን ነው አውቀ የላካችሁ ኃይል? ምን በሉ ተብሎ አንቺ ሳታውቂ ነው ወደ ጦርነት የገባሽው? ማን እኔ? አውቀሽ ነው ወደ ጦርነት የገባሽው ወይስ ሳታውቂ ነው? እኔ አላወቅኩ። አላወቅሽ? ጦርነት እገጥማለሁ ብዬ አይደለም የመጣሁት፣ ሰላም ለማስፈን ነው የመጣሁት እንጂ እኔ ከትግራይ ህዝብ ጋር እዋጋለሁ ብዬ አይደለም የመጣሁት። ምክንያቱም አብረን ነው ከትግራይ ህዝብ ጋር የነበር ነው። የትግራይ ህዝብ ምንም አላደረገንም። እኔ ጦርነት እገጥማለሁ ብዬ አልመጣሁም። በአጋጣሚ ደግሞ ስመጣ እንደዚህ ነው ተከስቷል። ከተማረክን በኋላማ የትግራይ ህዝብ በስርዓት ነው የተቀበለን። በጣም ተንከባክቦናል። ምግብ ምኳም በአግባቡ ተንከባክቦናል ማለት ነው። ስለዚህ ህዝቡ በጣም ደስ ይላል ማለት ነው። እንክብካቤ ያደረገልን በጣም ደስ ይላል። የተማረከ የለም ይባላል ሀገር ላይ ማለት ሀገር ሚዲያ ላይ የተማረከ የለም ይባላል። እንደዛ ነው? አይ እንደዛ አይደለም። እኛ ተማርከን አይደል የመጣ ነው እንዴ? ጉረት ወሎ፣ ጉረት ወሎ፣ ወሎ ጉረት ወሎ፣ አዛሪና ወሎ ዛይን ይስዓዲቁ ማኸሎም አትዮ ደቕደቕ ረእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንከር ዓወዶም ይቑም ምድረ ሰማይ የብላ ድብለቕለቕ ብለቕለቕ ዛይን ይስዓዲቁ ማኸሎም አትዮ ደቕደቕ ረእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንከር ዓወዶም ይቑም ምድረ ሰማይ የብላ ድብለቕለቕ ብለቕለቕ ቶም ዓራሪኻ ዝበለት ሓይለትሪኻ ሳይንሳዊ ጥበብ ዶክትሪን ዓቲካ ዘይነበረ ዓይሊ ወሲካ ካልኽ ደግሚኻ ብማለሊትና ተሓነትካ ንማለሊትና ሓነትካ ኣይትሕግዮም ንባ ብርሶም ዶ ጀሚርካ እንታይ ክሓጋይ ክሓጊኡ ጎሚዳ እናሃለኻ ሓያል ኣጀማ ምረኻ ነጎድጓድ መምረካ መንቅል ድፋኣነ ቀልደም ስእስ ቀጥል መጣዕትኻ ናብ ኣብ ደገ ዓወት ትቀራር የለኻ ኣንበሳ ወዲ ትግራይ መስመር ሓይለኻ ኢሉ ጠቢቡ ድርብጋ ድማ መኪሉ በስዕ ስለዕ ውር ፀቢሉ መራሕቲ ሓና ቅልዕሊ ኩሉ ቀንዲ ንብረቶም ኣፅዋሮም መንጢሉ ይድምስሶም ይጭፍልቆም ቁረት ዝብል ሳይንሳዊ ጥበብ ተቐጢሉ መራሕቶም ቀንጢሉ ኣጥቆም በላቱ ብጉዓት ኣኪቡ ጨፍልቆም ከቢቡ እሺ፣ አመሰግናለሁ። ሙሉ ስምህን ትነግረኛለህ? እሺ፣ ሙሉ ስሜ አርቄቶ ወልደ ሚካኤል። እሺ፣ የተማረኩም ማለት ያው በ19 ነው፣ በሰኔ 19 ማለት ነው። ስለዚህ ያው 10ኛው ወር ነው፣ ዝሮዝሮ 2013 ነው ማለት ነው። ስለዚህ በ5ኛ አጋጣሚ ጥዋት የተዋጋን ነበረ፣ ያው ብዙ ውጊያ ነበረ። ከዛ ውጊያ ያው ዝሮዝሮ ከዚህ ውጊያ ምንም እርስ በርስ ነው የተጋደል ነው ምንም ትርጉም የለውም። ወንድም ለወንድም ነው፣ እህት ለእህት ነው የተጋደል ነው ማለት ነው። ይሄ ነገር በወንበር ዙሪያ በመድረክ ዙሪያ ማለቅ የሚገባ ነው። ይሄ እናንተ አታውቁም ነበረ ወንድማችሁ የትግራይ ህዝብ እየወጋችሁ እንዳለ?
የትግራይ እህቶች ህፃናቶች ይገደላችሁ እየደፈራችሁ እንዳለ አታቁም ነበር? አድርግና አታድርግ ነው ወታደር ቤት ያለው ሰው ያቃል። እኛ ባልነን አመራሮች ያውቃሉ። ባይዞ ሁሉም ነገር የሚያውቁት አመራሮች ናቸው። እንደሱ አድርጉ ያልኩ ማድረግ የግድ ነው። ካላደረክ እንደዚህ ትሆናለህ የሚባል ነገር ስላለ እኛም የጸጸትን ነው ያደረግነው። ድርጊት ክፉም ቢሆን ማለት ነው ጥሩም አይደለም። ለእርስ በራሳችን ማይጠቅም ነገር ነው። እንኳን እኛ አይደለም ሌላ ሀገር ሌላ ሀገሮች ማይደረግ ነገር ነው። አሁን የውጊያ እንዳለቀ ይነገራል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ውጊያው አልቋል፣ አሸንፈናል፣ ጁንታ ተደምስሷል ይላል። እናንተ ደግሞ እዚህ በሺዎች ተማርካችኋል። ለኢትዮጵያ ህዝብ የምታስተላልፈው መልእክት? ኢትዮጵያ ህዝብ የማስተላልፈው መልእክት ውሸት አልባልተወረ ነው። አልቋል የሚባል ማለት ነው። አልቋል የተባለበት ጊዜም ምንም አላለቀም፣ ስንዋጋ ነው የነበረው። አሁንም ቢሆን ኢትዮጵያ ህዝብ ማወቅ ያለበት ውጊያ አላለቀም። ይኸው አላለቅ ያለ ማለቁ ነው። አልቋል የተባለው ባለፈው ወደ ታይሳስ ወር ምናምን አካባቢ ነበረ። ዙሮ ዙሮ አላለቀም። አሁን ይኸው ብዙ መስዋዕትነትና ብዙ ኪሳራ አድርሶናል ማለት ነው። ሙሉ ስሜ አሸብር ጥላሁን ነኝ። አስር አለቃ አሸብር ጥላሁን እባላለሁ። ተወልጄ ያደግኩት አማራ ክልል አዊ ብሔረሰብ ውስጥ ነኝ። የተማረኩበት ጭላ አካባቢ ነው። ከጭላ ከተማ ወጣ ብዬ ቀኑ በ19 ዓ.ም 2013 በትግራይ ክልል በሰሜን እዝ ያለው ሰራዊታችን ላይ ጥቃት ስለተፈጸመ ተብሎ ያልሆነ ፕሮፓጋንዳ ተነግሮን ነው እዚህ ድረስ አክትመን። ያው እንግዲህ እንደሚታወቀው 8 ወር ሙሉ ዳገት ቁልቁለት ስንወርድ ቆይተን ያው እግዚአብሔር ይመስገን ለዚች ለጥ ደርሰናል ማለት ነው። ይሄ ዝም ብሎ ሽንፈት ያለ መቀበል ነው። ይሄ በየትኛውም ሀገር እኮ ተሸናፊና አሸናፊ ያለ ነው። ምንም ይሄ የሚያስገርም ነገር አይደለም። ይህን እንደዚህ አይነትን ሽንፈት ያለ መቀበል ራሱን ወራዳ የሚያደርግ ነገር ነው። የድሃ ልጅ እዚህ ጋር በነቂስ አብዛኛውን ጊዜ እነሱ በፈጠሩት የድሃ ልጅ እየተሰቃየ ነው ያለው። ይሁን እንጂ የትግራይ ህዝብ ከተያዝነ ጀምሮ እስከዚች ደቂቃ ድረስ ካለው ምንም በጦርነት የወደመውን ምንም ነገር የሌለው በሁለቱም ወራሪ ኃይል ያጣውን ነገር ካለው ከጓዳ ከጓዳ ቆሎ እንኳን ሳትቀር እያበላን እዚህ ድረስ ባያደርሰን ኑሮ የእኛ ነፍስ ምንም ሰው ሳይረሸን እንደዚህ የሚሞት ነበረ፣ በኋጥም በምግብ በተለያየ ነገር። እኔ በአቅሜ የትግራይ ህዝብ በጣም ሰላም ወዳድ እንደሆነ ተምሮ ሰውን የሚያስተምር ሰርቶ ሰውን የሚያሰራ እንደሆነ አውቃለሁ ጠንቅቄ ከመጀመሪያም ጀምሮ ማለት ነው። አሁንም አምንበታለሁ፣ በእግዚአብሔር ስም ነው የምናገረው፣ አምናለሁ። ነገር ግን ያልሆነ የሆነ ነገር በተለያየ መንገድ ሞልቶ ነው የመጣው። ያ ነገር ሁሉ እዚህ ጋር ሊሆን አልቻለም። ከዛም ከዚህም በተለይ የትግራይ ህዝብ በጣም ተጎድቷል። ከነገራችን ላይ አሁን በዚህ ከሁለት ወር ወዲህ ወደዚህ እየገባ ያለ ጦርም ያለ አይመስለኝም። እየገባም ካለ በጣም የዋህነት ነው። እኛን እዚህ አይቶ መማር ይቻላል። እኛም ደግሞ እግዚአብሔር አምላክ እንግዲህ በሰላም ቤተሰቦቻችን ጋር የምንገባ ከሆነ እንዳይገቡ የምናደርግ ነው የምንሆነው። ምክንያቱም ወንድሜ ነው እህቴ ነው እዚህ ጋር የሚገባው። ያን ነገር እንዳይገባ ትግራይ ህዝብ ወንድም ነው፣ እህት ነው፣ እናት ነው። በብዙ ነገር የሚገለጽ ህዝብ ነው። ውረት ወሎ፣ ውረት ወሎ፣ ወሎ ውረት ወሎ፣ አዛሪ ወሎ። ሳይን ስዓዲቁ ማኸሎም አትዮ ደቅደቅ ረእስ መራሕቶም ጭብለቅለቅ ሰራዊት ትግራይ መስተንከር አወዶም ይቁም ምድረ ሰማይ የብላ ድብለቅለቅ ብለቅለቅ ሳይን ስዓዲቁ ማኸለጣትዮ ደቅደቅ ረእስ መራሕቶም ጭብለቅለቅ ሰራዊት ትግራይ መስተንከር አወዶም ይቁም ምድረ ሰማይ የብላ ድብለቅለቅ ብለቅለቅ ቶም ዓራሪኻ ዝበለ ፀሓይለትሪኻ ሳይንሳዊ ጥበብ ዶክትሪን ዓቲካ ዘይነበረ ዓይሊ ወሲካ ካልኽ ደግሚኻ ብማለሊትና ተሓነትካ ንማለሊትና ሓነትካ ኣይትሕግዮም ንባ ብርሶም ዶ ጀሚርካ እንታይ ክሓጋይ ክሓጊኡ ጎሚዳ እናሃለኻ ሓያል ኣጃ መብረኻ ነጎድጓድ መብረካ መንቄል ድፋኣ ነቐል ደምፂ እስቀጥል መጣዕትኻ ናብ ኣብ ደገ ዓወት ትደራርበልእኻ ኣንበሳ ወዲ ትግራይ መስመር ሓይለኻ ኢሉ ጠቢቡ ድርብጋ ድሞ መውኪሉ በሰዕ ስለ ውር ጸቢሉ መራሕቲ ያሓና ቅልዕሊ ኩሉ ቀንዲ ንብረቶም ኣፅዋሮም መንቂሉ ይድምስሶም
ጭፍልኾም ኩሮ ዝብል ሰባይን ሰውት ማዝ ተኸቲሉ መራሕቶም ቀንጢሉ ኣጥቆኦም በላቱ ብጉዓት ኣኪቡ ጨፍልኾም ከቢቡ سحب عصو عقجو عزو دمسس عقج كل جابي القريس شما شما يلحنا ساينس عبيق ስመራሕቶም ጭፍለቕለቕ ሰራዊ ትግራይ መስተንከር ዓወት ደሚቑ ምድረ ሰማ የበላ ደብለቕለቕ ዓብለቕለ ተኽእሎ ኣለካ ደገፍ ዕጡ ዓፋሽ ተኽእሎ ኣለካ ደገፍ መሪሕ ዘይፍርከሽ ሓዝነትኸን ርእሰርነት ዓንድ ስበር ማእኸለምኩል ኢድከይ ወሳወስ እግሪ እውን ከይንቀሳቐ ሓንጎላይ መራሕቱ ሓጨውጮ ብሎ ኣምእንታን ክበርእስ ቀልጢ ብኩሎ ሙሉ ስሜ ባንቻ ኣምላክ ባቡ ይባላለሁ። የመጣሁት ከሰሜን ጎንደር ነው፣ ወረዳ ዳባት ቀበሌ ወቅን ይባላል። የተማረኩት በ19 ነው። አመራር እነሱ በላይ በተራራው ሲዋጉ ነበርና እኛ ፈርተን ከመኪናው ስር ነው የነበርነ። ስሜ አብርሃም ተሾመ ይባላለሁ። የመጣሁት ሰሜን ወሎ ነው። የተማረኩት በ19 ነው። ሳኔ ከዛም እስከ ፈጠርና እስከ ፈጠር በቃ እየተዋጋነ በቃ ሁሉም ተጨረሰ። በቃ ተስፋ ቆረጠ። ሽፈ ሲመጣ ሁሉም ተበታተነ። ወደ በቃ ሁሉም ሽሽተ በቃ እየሸሸነ ወደ ሀገራችን መግባት ጀመረ። አሁን እዚህ ስትመጡ ውጊያ እንዳላውቃችሁ ተነግሯችሁ ነው የመጣችሁ ወይስ ለምን ምክንያት ነው የመጣችሁ? አይ ውጊያ እንዳላናቅም፣ ያው ግን መኪና ጅበን እንደሄረን እናውቃለን። እኛ በቃ መኪና ጅበን ወደ አማራ ክልል እንደሚገባ ወይስ እንደሚሄድም አናውቅም። መኪና ምን እንዳለ አናውቅም። አጅበን መሄድ ውጊያ እንዳለ አታውቁም? አይ ውጊያ እንዳለ ፊት እኛው ስልጠና ቦታ እንዳለን ነው ውጊያ እንዳለ የምናውቀው። እኛ አልተነገራችሁም ውጊያ እንዳለ? አይ ሰኔ መስከረም ስለነበረ እኛ ስልጠና ቦታ የገባን ነው። ጥቅምት 24 ስለሆነ ውጊያ የተጀመረው አናውቅም ነበር እስከ ድረስ። ሙሉ ስሜ ሁሴን መሐመድ ይባላለሁ። ማዕረግ ኮሎኔል 11ኛ ክፍለ ጦር አዛዥ ነኝ። የህዝቡ አቀባበል እጅግ በጣም የሚደንቅና እጅግ በጣም ጥሩ ነው። ያው ከመጀመሪያም ጀምሮ ህዝቡ ምንም ችግር አልነበረበትም። ከበረሃ ጀምሮ ወደዚህ እስከምንመጣ ድረስ በየመንገዱ እየቆመ ውሃ፣ እንጀራ እየሰጠን ነው የነበረው። ዛሬ መቀሌ ውስጥም ስንገባ ህዝቡ በጥሩ ሁኔታ በጥሩ ዲሲፕሊን ያው አቀባበል አድርጎልናል ማለት ነው። የእርስ በራስ ጦርነት አስፈላጊ እንዳልሆነ ይታወቃል። አጋጣሚ ሆኖ በዚህ ክልል የተካሄደ ጦርነት መጀመሪያው ህግ የማስከበር ተልእኮ ተብሎ ነው ግዳጅ የተቀበል ነው። ጦርነቱ ከጊዜ ወደ ጊዜ እያደገ ነው የመጣው። በዚህ መሀል ያለ አስፈላጊ ሀብት ወድመዋል፣ ህይወት ጠፍቷል። ይህ አስፈላጊ ነው ብለን አናምንም። የእርስ በራስ ጦርነቱ ማለት ነው። የኢትዮጵያ መከላከያ ሰራዊት ከየትኛው የፖለቲካ ፓርቲ ነጻ በመሆን ህዝብን ማገልገል ነው። የትግራይ ህዝብ ደግሞ ይህን ሰራዊት በዋነኝነት ያሳደገም ነው፣ ያውቀዋል። ሰራዊቱም ህዝቡን ያውቀዋል ማለት ነው። አጋጣሚ ሆኖ በጦርነቱ ወቅት እንዳልከው የሚጠፋ ህይወት ነበረ። ሁለት ተቃራኒ ኃይል በሚተኳኮስበት ጊዜ አጋጣሚ ህብረተሰቡ ይጎዳል፣ ንብረት ይወድማል። ትክክል ነው። ከዛም ባይሻገር ደግሞ አልፎ አልፎ በዛ አካባቢ ላይ ጦርነት ተካሂዷል ብሎ ያለ አስፈላጊ እርምጃዎች የመውሰድ ሁኔታዎች ይታያሉ። ሰው በየራሱ ሊገልጽ ይችላል። እኔ በሚያስበው ግን የህግ ማስከበር ተብሏል። በዚህ መሀል ደግሞ የጠፋ ጥፋቶች አሉ። እነዚህ ጥፋቶች
ህዝብን ጎርቷል። ለመፈናቀልም ያላስፈላጊ ንብረት መውደምም ያደረሰው ጦርነት ነው። ጦርነቱ በአንድ በኩል አሁን እንደ ችግር መንሳትም መስተካከልም ያለበት ቅድም ያልኩ የኛ የራሳችንም የግለሰቦች የሚፈጠሩ ችግሮች ቢኖሩም ሌላ የኤርትራ ጉዳይ ነው። ይሄም ሲደመር ችግሩ በህዝቡ ላይ የከፋ እንትና ድርሶ ነው ያለውና ይሄ ሰራዊት የመከላከያ ሰራዊት ነው ይታወቃል። የቴት ቦታ ጦርነት እንደተካሄዱ ጦርነቶቹ እንዴት እንደነበረ የሚታወቅ ጉዳይ ነው። እጅግ ፈጣኝ እና በጣም ፈጣን የሆነ ውጊያ ነው ያካሄድ ነው። ይሄ ውጊያ ደግሞ መንግስትም ያውቃል። ሙርከኛ በብዛት እንዳለም ይታወቃል። ዞሮ ለምንድን ነው እንደዛ ያለው የሚለው ያለበት ምክንያት አይገባኝም። እኛ ግን የኢትዮጵያ መከላከያ ሰራዊት ነን፣ ማንም ሊክድ ይችላል። ዞሮ አሁን ያለው ሙርከኛ ደግሞ እንደ በዓለም ሚዲያም እየታየ ስላለ የሚካድ ጉዳይ ሊሆን አይችልም ማለት ነው። እኔ ለኢትዮጵያ ሕዝብ የሚያስተላልፈው እኔ ከሁሉም በላይ ሰላም ወሳኝ ነው። ከጦርነት ምንም አናተርፍም። ፕላስ አሁን እየተዋጋን ያለነው ጦርነት ደግሞ የእርስ በራስ ጦርነት ስለሆነ ይህ የእርስ በራስ ጦርነት ለምንም አያስፈልግም ብዬ አስባለሁ። ሌላው ደግሞ ኢትዮጵያ ውስጥ ያሉ ፖለቲከኞችም ለሕዝብ ማዕከል ያደረገ የፖለቲካ ስርዓት ቢዘረጉ ጥሩ ነው ብዬ አስባለሁ። ሁሉም በዘር ቋት ውስጥ ሆኖ በየጊዜው ከዛ የሚረጨው እሳት ለጭቁን ሕዝብ እየጎዳ ነው ያለው። ጦርነት አሁን በትግራይ ውስጥ ይኑር እንጂ በሌሎች ክልሎች ውስጥም በተመሳሳይ እንደዚህ አይነት ግጭቶች አሉ። የሚጠፋ ንብረት አለ፣ የሚጠፋ ህይወት አለ። ይሄ አስፈላጊ አይደለም። ሳይንስ ዓዲቁ ማኸሎም ኣትዮ ደቕደቕ ረእሲ መራሕቶም ጭብለቕለቕ ሰራዊት ትግራይ መስተንክር ኣወዶም ይቑ ምድረ ሰማይ የብላ ድብለቕለቕ ብለቕለቕሳይንስ ዓዲቁ ማኸሎም ኣትዮ ደቕደቕ ረእሲ መራሕቶም ጭብለቕለቕ ሰራዊት ትግራይ መስተንክር ኣወዶም ይቑ ምድረ ሰማይ የብላ ድብለቕለቕ ብለቕለቕ ዘይነበረ ዓይሊ ወሲካ ካልእ ደግሚኻ ብማለሊትና ተሓነትካ ንማለሊትና ኣነትካ ኣይትሕግዮም ንበሃ ብርሶም ዶ ጀሚርካ እንታይ ክሓጋይ ክሓጊኡ ጎሚዳ እናሃለኻ ሓያል ኣጀማ ምረኻ ነጎድጓድ መምረካ መንቀል ድፋኣ ነቐል ደምፂ እስቀጥል መጣዕትኻ ናብ ኣብ ደጋ ዓወት ትቀራር በልእኻ ኣንበሳ ወዲ ትግራይ መስመር ሓይለኻ ኢሉ ጠውቂቡ ድርብጋ ድሞ መውኪሉ በሰዕ ስለ ውር ፀቢሉ መራሕቲ ያሓና ቅልዕሊ ኩሉ ቀንዲ ንብረቶም ኣፅዋሮም ኣንቂሉ ይድምስሶም ይጭፍልኾም ቁረት ዝብል ሳይንሳዊ ጥበብ ተኸቲሉ መራሕቶም ቀንጢሉ ኣጥቆኦም ጠላቱ ብጉዓት ኣኪቡ ጨፍልኾም ከቢቡ ድምስስ ኣግጭ ኩሉ ጫቢሉ ቁርፅ ሸማሸማ ኢልሕና ይ
ዛይንስ አጥይቁ ስማራህቶም ጭፍለቅለቅ ሰራዊ ትግራይ መስተንከር አወደም ይቁ ምድረሰማ ይበላ ደብለቅለቅ አብለቅለቅ تخلع لك دقف عطفاش تخلع لك دقف مريح زي فركش حاضنا تخن رئيسارنا تعان صبر ما خلم كل إدكي وصاوس اقربون كي انتساقس حمق الله مرحتو حاج او جوب الله ام انتان كبرس قلتي بخلا አጥልቶ ደምስ ሰናት አንድ ባሎ ንደለ በሰዓሰኩ ተክር ከቲ ካደኩሮ ቦሎ ምስ ሓመድ ንወሶ መስመር ህዝብ ስካ ኣንሲት ቀንዲ ቁልፍ ናይ ዓወትካ ፊፍ ቁረት በሎ ቁረት በሎ በሎ شرمهم قرمهم صحب عصو عقشو عصرع دمسيس عقش كل جابي لقريد شما شما يلحنا خلوم اطلقم شفلقلق سراوي تقرأي مسكن كرحود ميقوم درس ما يبلع دولقلق حفلقلق سراوي تقرأي مسكن كرحود ميقوم درس ما يبلع دولقلق سراوي تقرأي مسكن كرحود ميقوم درس ما يبلع دولقلق حفلقلق سراوي تقرأي مسكن كرحود ميقوم درس ما يبلع مس حمد الوسام مس مريض سيد قندي كل فن عودك عامل يوم ثاني نادي الحصار سيد قندي كل فن عودك لا بافرق عود عم بسعود تقراي مس مر حيرغا تقال لا اسواق زوي بال حزب حزز له كله ناي زمرخات متحاوري ناي محدار صراحه يسرح زلخو ناي بيرسونيل ناي محدار صراحه يسرح زلخو اوفر الله مجمر استجمروا على 11 سنه 11 يناير كاو جميرو كشعات زغون كفلو طرات ساتفهم يوم كازوم شعات كفلو طرات وشتي 25 31 24 11 12 23 كالوت سيبلات وون زلوا يوم مالتي بزيوم بالتقلالي ك 24 شومنت 111 لعليون يوم استمارو مكنياتهم بزيوم مبيدنا زلوا يوم ከካው ግንባራት እንደገና ወይ ንማ ከካው አርም እንደገና ዘይመጽ ወለው ገና ዝመጽ ስለዘለው ጠቅላላ ልዕሊ 5000 ዝሆን ይም ማለት ይው ስለዚህ በዚህ መሰረት ካብ ሕዘብ ኢድና ዘወጽሑ ናይ 25ኛ 791 ናይ 31ኛ 910 ናይ 24ኛ 117 ናይ 11ኛ 774 ናይ 12ኛ 431 ናይ 23ኛ 112 ናይ 21ኛ እንደገና حد شحن 643 يخونو تقلالا شفرات اندغنا تنعي عبيت مكينا هاي بيدن لو بيدن حيزوم زنورو كواب 30 زخونو شفرات اللو مالتيو زي كنت تقاللت اللو لعلي 14 شو من تميتن عصرت حدن اب ادنا اللو مالتيو زي يوم حز اللو حز ما بتوسخي او زي ابزابر ركنا اتلنا ريخي امتخونك لعلي 30 زخونو اتلو زي مالتاي مالتيو ببقنبار زلو قنا تتقاليلو سلزي آتينبر لعلي شدش تشح زغون مركنياتا تلونا ايوم مالتيو تقال لاي تقا مري بهال ويكا عود مري سرح حلاف النتي ناي رجمنت أزازية بزعبا ناي زم مرخوات حزن يامسي نازلنا وردي يو أبوكي ام تتحيزم نحنا قنكم ترهاتم تقبار تيكونس ناو عالنا علامة استهوانا ناي تزب تري حدرام سلزلو نهضم تكبر تكونس علامه سلازلنا انت علامه انا مسخع بتو تادراوي وينمو بتناي سراويتنا تگراي تكنيكا وبستمولو كمارو خخو يلم مالتي ياو بزحوق تخايديو افتوق گن حزبو كنيا سلاز خنات هنا حزبو كنيا مالم حزب زدغفو حزب تگراي هولي تلاعلو بتستهاوا ان حدرا مسرت
تواصينا نزبي صحنا لنا مالتي بزغط امن ملا حزب تگراي هاجر وستن اب دگن زلهم نخلهم بيسفرا يكون فوتو حزب تگراي انكو عاد اسبلنا خبر يدلي موضوعاته مستمر هنا في جيت اكبابي ناب جيت ناوزي على عسا اكبابي موضوعاته امكن هاب شعات حكم زبحل شعات حكم يچلا اوزي اكبابي او سعسع زل زلن زيلن حيلي يتتقيمو كمان مصاصو كن بوت تكنيكاوي اكايدا تتقيمنا كل تقراريصو اورد حادز خديلن تنهاتم نركد بزين سقطا وين دمنا حاره خلص سغير كان مخاري نيرو جنبت زغور جگن اندنا سراوي تگراي تزدل بوت عاصيخه قراريص كان متراف نيرو بتزدلم تقراريصو دريشو تماري خي كمارخت الذي تسبطر حيكونن بسم الله مخاينو بسم الله اصوارو تدلاي زخون عتقنا خاب صلاتنا خاب زبحال مولع عتقنا خاب صلاتنا عتق علينا تشكر كرتن تري ولا لهم كل زي دنبي عوتنا زحفسنا لي مالتي قال بابي زغلص سير حسيتي سيرك اقول مكاني يبحال مر نا عالم سراويتهم نا المدا خدان كدينهم خمس غورم تقوم زلو زي زروا زي مكاني استتقمل السيستم بر ولا حاله مارخ يبلين يلو كونريلات الله نتلنا كونرنات الله شامبلات الله ساتم باكل حزني عملنا من مفتوم سنخا نغير يلن حزني عملنا باقواو تني ابي حسد حزبن مدن غار تقوم لزله دمو بعالتم تمارحه وزواق نورو ملس خوليا حدا حزب تگراي مالت قدم حي ماريخ ومي كمن ماريخ ونفلت نيرنا حزب تگراي حسكا حزب اخوني اسكا عزخونه كن عوات مخانا رقصنيا نيرنا أبستوسنا خونا أخذت كن ياو هذب خجوا سألكم مهان زي فلت نير عوتنا جن هنا مهاني فلتي زي سلاز فلت هذب تقرأ يا قديم سلاز رداء نتمر كونيا أخلا مقاس إلى مو أسوت أنت تقتيلم دكم تقتيلم نتأخل زك أسأل وأنا ورم كان أحن تداس سريح مكفيلم مركونيا حلف كلا جن إنجران ماين يمزهون يرم زي نمو تناي تقرأ واي بلح أريح أز حس مهانو زرديو حيث كل ما قد خنقوا عزلنا نسراويتنا خونا نتمرخ زبلع ستة خونا تهزبي خلنا مزق ولا حنتي نبرتي توديو بيت سوي قتيل الليو جزايك قتيل الليو لسمعي تأتيو ولا حنتي زن صور أنا جريلن دست هات رحيل زقل زنورة خاف سمعي تلاعيل ولا حنتي زقورة سويلن ولا خاف سراويت ولا خاف تزبنا منم تايكم نجبر نعاتم تايكم تقوم بلمس لزردة أريح أوصل لزحسب حزب تجري بصوب قرأك قابل مقالاتي نال مالتي نملا حزب تجري أوجن أب أجر وستن زلهم جاس فراتات بتلي أم من جاس على أخوينهم بتلي صحافتي لو تتجراوي تحب سراويت أبرة خزلو استفعل عليه حجز بمقبر دخمنا سلكنا نتولو ملو أستواز أجرميم بتلي نجبر حزبنا خيلنا أيو أو عحاجي نا بزي اغات امي انكو عدس بلنا عدس ولكم كل يدلي قرات والله قرات والله والله قرات والله عذابي ما والله ساين صديق وما خلوم اتيو دغدغ راس ما راحتم تبلغلق سراوي تقراي مستنكر اودم يقوم درس ما يبل هذا بلغلق بلغلق ساين صديق وما خلت يودخ غرس ما راح تموت بلقلق سراوي تقراي مستنكر اودم يقوم مدرسه ما يبل هذا بلقلق بلقلق تم عراري غاز ولا تحيلت ريما ساين صوت باب دكتورين عتيكا زين برا حيلي وسيكا قالو خدك ميخا ما لليت النات حنتك نو ما لليت نانتك عايك حق يوم نبا بلوس هم دو جميرك انت عايك حق عايك حق يو قومي دان نحلخا حيالي عجم مبركا نقر قد مبركا انت الدفع انا قل كمس اسكت المتحتخا ناب أبدك عود تقرار بالخام
አንበሳ ወደ ትግራይ መስመር ኃይለ ኢሉ ጠቢቡ ድርባ ድሞ ሞኪሉ በሰ ሰለ ውር ጸቢሉ መራሕቲ ያሓና ጠላዕሊ ኩሉ ቀንዲ ንብረቶ ማዕፅዋሮም ማንጢሉ ይድምስሶም ይጭፍልኾም ቁረት ዝብል ሰይንሳዊ ጥበብ ተኸቲሉ መራሕቶም ቀንጢሉ ኣጥቆም በላቱ ብጉዓት ኣኪቡ ጨፍልኾም ከቢቡ ormam ormam sahbqo agqo azu dimsis agit kull jambi lqurit shama shama ilhna ثم شوف لخلاق سراوي تقراي مستنكر عود دميقو مدرسة ما يبلا دبلقلق عبلقلق تخيلو عالك هذا قف عطو عفاش تخيلو عالك هذا قف مريح زي فركش حاض لا تخان رئيسار لا تعان صبر ما خلم كل ايد كي وصاوس اقرؤون كي انتساقي አንጎል ላይ መራህቱ አጨው ጮብሎ አመ እንታን ክበርስ ቀልጥ ይብሁሎ ድምሲ
I'm gonna go to the hospital.